ሰላም ጤና ይስጥልኝ ውድ ተመልካቾች ይህ በየሳምንቱ በዚህ ሰዓት የሚደረገው የተማሪዎች ጥያቄና መልስ ውድድር ነው በቴሌቪዥን መስኮትም እዚህም ላላችሁ የዛሬው ውድድር እንጀምራለን ሁለቱም ትምህርት ቤቶች ወክለው የመጡ ተማሪዎች እዚህ ይገኛሉ ዝግጅቱን ከመጀመራችን በፊት ለነሱም እናጨብጭብላቸው ሁልጊዜ እንደምናደርገው የነሱ መምህር እዚህ ጋብዘን ስለምናመሰግን ሁለቱም ትምህርት ቤቶችን እዚህ ዘይ መጡ መምህራንን አንዴ አምጥተን አመስግነናቸው ቶሎ ወደ ፕሮግራሙ እንገባለን አጨብጭቡላቸው አንዴ መምህራንን የምናመሰግንበት ዋንኛው ምክንያታችን ሁላችሁም ተማሪዎች መምህራኖችን ለሚያደርጉት ነገር ተገቢው ምላሽ ስንሰጣቸው የበለጠ ያላቸው ውስጣቸው ያለውን ነገር ለኛ መስጠት ስለሚችሉ ለዛ ነው እናመሰግናቸው ስለዚህ በጣም ትንሽ ነች እዚህ ጋር አውጥቶ ማመስገን እናመሰግናቸዋለን እንወዳቸዋለን ብለን እናጨብጭብላቸው ስለዚህ እነሱ ሚላችሁን ስሙ በመክረም በትምርትም እነሱ ለእናንተ ሚላፉትን ነገር ማድረግ በፍሬ ደግሞ ማሳየት አለባችሁ በጭብጨባ ወደ ቦታቸው እንሸኛቸዋለን ራሳቸውን ያስተዋውቁናል ስማችሁን የመጣችሁበትን ትምህርት ቤት ለተማሪዎች እንገራለን ስሜ ሩቃል ለለኝ ይባላል የመጣሁት ካሚጎኒያ ነው የ8ኛ ክፍል ተማሪ ስሜ ዛሂር አደም ይባላል የመጣሁት ካሚጎኒያ ትምህርት ቤት ነው 8ኛ ክፍል አጫውጭቡላችሁ እሺ ቀጣይ ስሜ ኑራ ሁሴን ይባላል የመጣሁት ከዴሊቨራንስ ትምህርት ቤት ነው የ8ኛ ክፍል ተማሪ ነኝ እሺ ስሜ ነጃ ጀማል ይባላል የ8ኛ ክፍል ተማሪ ነኝ የመጣሁት ከዴሊቨራንስ ትምህርት ቤት ነው አጫውጭቡላችሁ ሁልጊዜ እንደምናደርገው ህጉን እናገራለን እያንዳንዱ ጥያቄ 30 ሰከንዶች ነው የሚኖራቸው 8ቱ ጥያቄዎች ትምርታዊ ናቸው 4ቱ ጥያቄዎች ጠቅላላ ዕውቀት ናቸው 2ቱ ጥያቄዎች ወላጆች ጋር ወይ መምህራን ጋር ተደውሎ የሚመለሱ ናቸው በእነዚህ ሁሉ ከሆኑ ግን ወደ መለያ ጥያቄ ይሄዳሉ የመለያ ጥያቄ በፍጥነት የመለሰ ትክክለኛውን መልስ ካገኘ 2 ነጥብ የሚያገኝበት ነው የሚሆነው እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው ካፍታ ቆይታ በኋላ ስንመለስ ወደ ውድድሩ እንገባለን እጣ እዚህ ጋር ይገኛል ይሄን እጣ ይወስዱና አንድ መጣው አንድ ቁጥር የደረሰው ጥያቄ መርጦ ወደ ጥያቄው እንገባለን ዴሊቨራንስ ትምህርት ቤት ነው የመጀመሪያውን አንድ ቁጥር የደረሰው ከነሱ ምርጫ እናስመረጥና ውድድሩን እንቀጥላለን ጥያቄ ቁጥር ስንት ይሁንላችሁ ጥያቄ ቁጥር 1 ጥያቄ ቁጥር 1 በሀገራችን ኢትዮጵያ ከሚገኙ ከተሞች መካከል በስተምስራቅ የምትገኘው ማን ነች ኤ ጅግጅጋ ቢ አሰላ ሲ ደሴ ዲ ጅማ በሀገራችን ኢትዮጵያ ከሚገኙ ሀገራት መካከል በስተምስራቅ የምትገኘው ማን ነች መመለስ ይችላሉ ሰዓት እየቆጠረ ነው ኤ ጅግጅጋ ቢ አሰላ ሲ ደሴ ዲ ጅማ ኤ ጅግጅጋ ኤ ጅግጅጋ ብለዋል የአቅጣጫ ጥያቄ ስለሆነ ሀገራችንን በትንሹ ለማወቅ ነው ምንም አይነት ምክንያት አልጠይቃቸውም በትክክል መልሷል አጫውጭሁላችሁ ወደ ቀጣይ ጥያቄ እንሄዳለን አሚጎኒያን ጥያቄ ቁጥር ስንት ይሁንላችሁ 2 ጥያቄ ቁጥር 2 what is the population density of country with 70 million people and 3.5 million square kilometer area a 53.3% per kilometer square b 20% per kilometer square c 25.5% per kilometer square d 45% per kilometer square b 20% per kilometer square ايه حساب ስለሆነ ማብራራት ይችላሉ ያብራሩልኝ70 million of people over 3.5 million kilometer square ነው ማለት ስለዚህ በትክክል መልሷል አጨብጭቡላችሁ density ማለት population-ኑ ለስኩዌር ኤሪያውስ እና ካፍል ያለው የሚመጣልን ነው ቀጣይ ጥያቄ 4 ጥያቄ ቁጥር 4 which one is the formula for laughing gas dinitrogen oxide b nitrogen dioxide c nitrogen oxide d dinitrogen oxide እያንዳንዳቸው ስማቸው ይለያያል ማሰብ ይችላሉ ሰዓት መቁጠር ይጀምራል ናይት d
ናይትሮጂን ዳይናይትሮጂን ኦክሳይድ ወይም ደግሞ ናይትረት ማለት ነው። ማስረዳት ከቻሉ ሌሎችን መንገር ከቻሉ ግዜ ልስጣቸው ሳስላለ ያለበለዚያ ወደ ነጥቡ ይሄዳለሁ። ማስረድ ይላችሁ ስለዚህ በፎርሙላ መልክ ወይም ሚኒስትሪ ላይ የሚጠበቅ ጥያቄ ነው ብዬ አስባለሁ። ናይትረት ወይም ላፊንግ ጋዝ ዳይናይትሮጂን ኦክሳይድ በትክክል ተመልሷል። አጫጭቡላችሁ ቀጣይ ጥያቄ ለአሚጎኒያን ትምህርት ቤት ይሆናል። ጥያቄ ቁጥር 6 ጥያቄ ቁጥር 6 which one of the following plant part that is false about cortex? A its thin wall cells, B its source food materials, C its transport manufactured food, D its useful part of plant. Which one is false about plant cortex? ስለ ኮርቴክስ ፕላንት ፓርት ውስጥ ካለው ኮርቴክስ ፎልስ የሆነው የትኛው ነው? ከእናንተ ምንም አይነት ምልክት አንፈልግም። ሰዓት እየሄደ ነው። ሲ ኢትስ ትራንስፖርት ማኑፋክቸርድ ፉድ። ሰዓት አላችሁ ማብራራት ትችላላችሁ። ፉድ ትራንስፈር የሚያደርጉት ቫስኩላር ቲሹ የሚባሉት ዛይለምና ፎልም ስለሆነ ስለዚህ ኮርቴክስ ትራንስፖርት አያደርግም፣ ግን ስኮር ያደርጋል። በትክክል ተመልሷል። አጫጭቡላችሁ ወደሚቀጥለው ጥያቄ እንሄዳለን። ጥያቄ ቁጥር 5 ጥያቄ ቁጥር 5 what is the speed of sound in air at 0 degree centigrade? A 331 meter per second, B 9.8 meter per second, C 3 times 10 raised to 8 meter per second, D 30 meter per hour. መልሱ A 331 meter per second at 0 degree centigrade. ማብራሪያ ያስፈልገውም በትክክል መልሷል። አጫውቱ ጥያቄ ለአሚጎኒያን ጥያቄ ቁጥር 8 ጥያቄ ቁጥር 8 ለሊት፣ ንጋት፣ ማታ፣ ምሽት፣ ረፋድ ከጧት ጀምሮ በቅደም ተከተል ቢቀመጡ ትክክለኛው ቅደም ተከተል የያዘው የትኛው ነው? እነዚህ ከላይ የምናያቸው ለሊት፣ ንጋት፣ ማታ፣ ምሽት፣ ረፋድ ከጧት ጀምሮ በትክክል ቢቀመጡ የትኛው ነው ትክክል የሚሆነው? ምርጫ ኤ ጧት፣ ንጋት፣ ለሊት፣ ማታ፣ ረፋድ፣ ምሽት። ቢ ጧት፣ ረፋድ፣ ምሽት፣ ማታ፣ ለሊት፣ ንጋት። ሲ ጧት፣ ንጋት፣ ማታ፣ ምሽት፣ ረፋድ፣ ለሊት። ዲ ጧት፣ ረፋድ፣ ለሊት፣ ማታ፣ ንጋት፣ ምሽት። ሰዓት መቁጠር ይጀምራል። በተሰጣቸው ሰዓት ውስጥ ከጧት ጀምረው እስከ መጨረሻ ያለው በየትኛው ቅደም ተከተል ቢቀመጥ ልክ ይመጣል የሚል የአማርኛ ጥያቄ ነው። እስካሁን ያለውን ፊዚክስ፣ ኬሚስትሪ፣ ባዮሎጂ መልሰዋል። መልስ ቢ ቢ ጠዋት ረፋድ ምሽት ማታ ለሊት ንጋት። ሌላ መልስ ያለው አለ? የለም? አጨብጭቡላችሁ። በትክክል መልሰውታል። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ ጥያቄ ቁጥር 3 ከብሔር ብሔረሰቦች ሊነሱ የሚችሉ ጥያቄዎችን ለመመለስ ስልጣን ያለው የመንግስት አካል የትኛው ነው? ኤ የፌዴሬሽን ምክር ቤት፣ ከእናንተ ምንም መልስ አንፈልግም። ቢ ከፍተኛ ፍርድ ቤት፣ ሲ ህዝብ ተወካዮች ምክር ቤት፣ ዲ ሚኒስትሮች ምክር ቤት። ሰዓት ይቆጥራል። ከእናንተ ምንም አይነት እንቅስቃሴ አንፈልግም። ከብሔር ብሔረሰቦች ለሚነሱ ጥያቄዎች መመለስ የሚችለው የመንግስት አካል የትኛው ነው? ሰዓት እየሄደ ነው። ፌዴሬሽን ምክር ቤት። እሺ፣ ኤ ፌዴሬሽን ምክር ቤት። ሲቀጥል እጅ ካየው ምናልባት ኤክስ ላደርገው እችላለሁኝ ጥያቄውን። ትክክለኛው መልስ አግኝቷል። አጨብጭቡላቸው። ጥያቄ ቁጥር 7 which one of the following numbers is found between 4 over 5 and 5 over 6? A 11 over 6, B 9 over 5, C 49 over 30, D 49 over 60. ሰዓት መቁጠር ይጀምራል። 4 over 5 and 5 over 6 በተሰጣቸው ሰዓት ውስጥ ይመልሳሉ። መልሱ ከተመለሰ በኋላ እንዴት እንደሚመለስ ነግራቸዋል። Which number is found between those numbers? 10
ያለቀ ነው? አምስት ሲ ሲን ይላቸዋለሁ። ተጠናቋል። ለሚኒስትሪ አንድ የሚረዳችሁ ነገር እዚህ ላይ ላሳያችሁ። ሰዓት የላችሁም አይደለ? 30 ሰከንድ ነው አለ የተሰጠው አይደል? ጥያቄ የሚለው 4 over 5 5 over 6 ላልና ሰዓት የሚባል ነገር አለ አይደል? ከአራትና ከአምስት ማን ነው የሚበልጠው? ከአምስትና ስድስት ማን ነው የሚበልጠው? ስለዚህ እዚህ ጋር የሚመጣው ቁጥር 0 ነጥብ ምናምን ነው ማለት ነው አይደል? ከነዚህ ምርጫዎች ውስጥ ላሉ አንሶ ታቱ ትልቅ የሆነው የትኛው ነው? ይሄ ነው ማለት ነው። አያችሁት? ምንም መስራት አያስፈልጋችሁ። ላሉ አንሶ ታቱ ያነሰው ማለት ነው። አያችሁት አይደለ? ላሉ አንሶ ታቱ ትልቅ የሆነው ይሄ ማለት 0 ነጥብ ምናምን ነው የሚሆነው ማለት ነው። አናውቀውም ቁጥሩ። እነዛ ግን ጠቅላላ 1.1.1 something ጋር ስለዚህ በፍጥነት መመለስ እንችላለን። አንድ ነገር አወቃችሁልኝ? እሺ። ስለዚህ ከአሚጎኒያን ይህን ጥያቄ ስተውታል መልሱ የሚሆነው ዲ 49 ኦቨር 60 ነው። እነዛ ሁለቱ 0.8 እና 0.83 ሲሆኑ መሀል ላይ ግን 0.81 የሚል ቁጥር ይመጣልናል። ተማሪዎች የምትገኙት የተማሪዎች የጥያቄና መልስ ውድድር ቀለም ላይ ነው። ዛሬ ደግሞ አሚጎኒያንን ከዴሊቨራንስ እያወዳደርን እንገኛለን። ካፍታ ቆይታ በኋላ ስንመለስ ከአሚጎኒያን ትምህርት ቤት ተማሪ ህላዊት አንድ ግጥም ታቀርብልናለች። ተመልሰን እስክንመጣ ድረስ አብራችን ቆዩ። በመጀመሪያ ድል ሰጠኝ አመሰግናለሁ። የግጥሜ ርዕስ ሀገሬ። ሀገሬ ፍቅርን መገባይ ኖረች በሰላም መተከሊላ እስከ ዘላለም። ሀገር ማለት ህይወት፣ ሀገር ማለት ሰው ነው። አንዱ ያላንዱ የማይበልጽግ ነው። ሀገሬ ኑሪልኝ በልጽጊ ደግልኝ። አንቺ ሳትኖሪ ምንም ቢኖረኝ ለእኔ ግን ባዶ ነው ህይወቴም ቢያምረኝ። ታዲያ አንቺ እናት ሀገሬ ለእኔ ነሽ ህይወት መመኪያ ክብሬ። የህይወት ጣፋጭነት ምንነት መለኪያ የሁሉም መሰረት መገኛ ማፍለቂያ። ሀገር ማለት ይህ ነው ቃላት የማይጥሰው ተነግሮ የማያልቅ ምንም የማይገልጸው ተነግሮ የማያልቅ ምንም የማይገልጸው። ህላዊትን እጅግ አድርገን እናመሰግናለን ላቀረበችልን ግጥም። በቀጥታ የምንሄደው ወደ ጠቅላላ እውቀት ጥያቄዎች ነው የሚሆነው። ጠቅላላ እውቀት ጥያቄ ስንት ይሆንላችሁ? ጥያቄ ቁጥር 2 ለዴሊቨራንስ ትምህርት ቤት ደርሷል። በኮምፒውተር ቴክኖሎጂ ባይት ብለን የምንጠቀማቸው ቁጥሮች የትኞቹን ነው? ኤ 0 1 ቢ 2 5 ሲ 5 10 ዲ 10 12 በኮምፒውተር ሲስተም ላይ ባይት ብለን የምንጠቀመው የትኞቹን ነው? አስበው። ሰዓት እየሄደ ነው ይመልሳሉ። ሰዓት እየሄደ ነው። በኮምፒውተር ቴክኖሎጂ ባይት ብለን የምንጠቀመው ቁጥር የትኛው ነው? ሰዓት እየሄደ ነው። 5 ኤ 0 እና 1 በትክክል መልሷል። አጫውጭብላችሁ። ጥያቄ ቁጥር 4 በሀገራችን ከሚገኙ አትሌቶች መካከል የማራቶን ምርጡ ሰዓት ባለቤት ማን ነው? ኤ ሻለቃ ኃይሌ ገብረስላሴ፣ ቢ ቀነኒሳ በቀለ፣ ሲ ምስነት ገረመው፣ ዲ መሐመድ አማን። በሀገራችን ካሉ አትሌቶች የማራቶን የ42 ኪሎ ሜትሩ ሪከርድ ያለው ማን ነው? አሁን ሰዓት መቁጠር ጀምሯል። ሰዓት መቁጠር ጀምሯል። ሲ ምስነት ገረመው። ግለሰቡን ካወቁት እንደዚህ ነው ብሎ እንዲነግሩ እንፈልጋለን። ሲ ይሻላል ብላችሁ ግምታችሁም ልክ ነው እንዴ? ይያይ በትክክል ተመልሷል። አጨብጭቡላችሁ። ይሄ 100% ግምት ነው የሚሆነው። ቀነኒሳ ጋር ነበር። በዚህ አመት ግን ምስነት ገረመው 2:02 ገብቶ የእሱ ሪከርድ አሻሽሏል። የዓለማችን ደግሞ ሁለተኛው ሰዓት እሱ ጋር ነው ያለው። የማራቶኑ በለንደን ማራቶን ነው ይሄንን ውጤት ያስገኘው። አዲስ ኢትዮጵያዊ ጀግና ነው። እስቲ ለሱ
አንድ ጊዜ አጫብጡ። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ ቁጥር ስንት ይሁንላችሁ? ደልበራል 1 ጥያቄ ቁጥር 1 ከ0 እስከ 100 ባሉ ቁጥሮች ውስጥ ስንት አንዶች አሉ? ኤ 10 ቢ 20 ሲ 21 ዲ 22 ከ0 እስከ 100 ባሉ ቁጥሮች ውስጥ ስንት አንድ ቁጥሮች ይገኛሉ? ስንት አንድ ቁጥሮች ይገኛሉ? 10 20 21 22 10 20 21 22 በተሰጣቸው ሰዓት ውስጥ ይመለሳሉ። 10 ሰዓት እየሄደ ነው። 3 ኤ ብለዋል ሰዓቱ አለቀ። ኤን ግን ከሰዓት በፊት ነው አይደል የመለሱት? አልተመለሰም። ኤ 10 ነው አይደል የሚለው? ከተመልካች ስሜ ሉልሱ ባለ ይባላል። የመጣው ከመስከረም አንደኛ ደረጃ ትምህርት ቤት ነው። መልሱ ሲ 21። አጨብጭቡልኝ። 21 ነው በትክክል ተመልሷል። ስለዚህ ዴሊቨራንስ ትምህርት ቤቶች መልሱን አላገኙትም። ጥያቄ ቁጥር 3 ከሚከተሉት የኃይል ምንጮች መካከል ጂኦተርማል የምንለው ወይም የሚገኘው ከምንድን ነው? ኤ ከውሃ፣ ቢ ከንፋስ፣ ሲ ከከርሰ ምድር እንፋሎት፣ ዲ ከከርሰ ምድር ነዳጅ። ምንም አይነት ድምጽ አንፈልግም። ጂኦተርማል የምንለው የሚገኘው ከምንድን ነው? ሰዓት መቁጠር ጀምሯል። ሲ ከከርሰ ምድር እንፋሎት። ትንሽ ያስረዱ። ከውሃ ሃይድሮ ኤሌክትሪክ ነው። ከንፋስ አለቀ። የከርሰ ምድር ደግሞ በጄኔሬተር ነው የሚሰራው። በትክክል መልሰዋል። አጫብጨውላል። ጂኦ ማለት ራሱ ምን ማለት ነው? አርዝ ማለት ነው አይደል? ተርማልስ? ተርማል ቴምፕሬቸር ማለት ነው። ሂት ማለት ነው። እሺ፣ ሙቀት ከመሬት ውስጥ የሚገኝ ሙቀት። እሳት እንትን አለ አይደለ? ሂት አለ አይደል መሬት ውስጥ። ከዛ በእንፋሎት የሚመጣውን በመጠቀም የምንሰራበት ወይም ደግሞ ኃይል የምናመጭበት መንገድ ነው። እኩል ከሆኑ ወደ መለያ ጥያቄ እንሄዳለን። አሁን እንደምትመለከቱት አሚጎኒያን ትምህርት ቤት ከዴሊቨራንስ ትምህርት ቤት ሁለቱም የተሰጣቸውን ጥያቄ 90% የሚሆነውን ብዙ መልሰው አንዳንድ ብቻ ኤክስ ሆኖ ነው አይደል? 10 ነጥብ ላይ ይገኛሉ። ለሁለቱም አጫብጨቡላቸው። ከአፍታ ቆይታ በኋላ ስንመለስ ቀጥታ ወደ ስልክ ጥያቄው ነው የምንሄደው። አብራችን ቆዩ። ሄሎ ሄሎ፣ ጤና ይስጥልኝ መምህር ዳዊት። አቤት። ተማሪዎች እዚህ የተማሪዎች ጥያቄና መልስ ውድድር ላይ ይገኛሉ። የመጨረሻ ጥያቄ በስልክ የሚመለስ ጥያቄ ላይ ነው የምንገኘው። ምስል እያዩ ነው። እሱም በ30 ሰከንድ ውስጥ ያስረዱና ከመለሳችሁ 2 ነጥብ ያገኛሉ። በመጀመሪያ ግን ተማሪዎችን እዚህ ለማድረስ አስተዋጽኦ ስላደረጉ እጅግ አድርገን እናመሰግናለን። እኛም ስለጋበዛችሁን እናመሰግናለን። እሺ፣ በቀጥታ ወደ ጥያቄው እንሄዳለን። ያስረዱ። ብዙውን ጊዜ ከአምላካችን ጋር የሚያቃርበን እና ተንበርክከን ወይ ቤተ ክርስቲያን ወይ መስጊድ ውስጥ ሆነን የምናደርገው ነገር ነው። በትክክል ተመልሷል። እጅግ አድርገን እናመሰግናለን። እናመሰግናለን። ሰላም ነው። ሄሎ ሄሎ፣ መምህሬ ነው። ጤና ይስጥልኝ። ሰላም ነው። አሚጎኒያን የተማሪዎች የጥያቄና መልስ ውድድር እየተወዳደሩ ይገኛል። የምደውለው ከኢትዮጵያ ቴሌቪዥን ነው። ተማሪዎች አንድ ምስል እያዩ ነው ከቴሌቪዥን ስክሪናቸው ላይ። እሱን ለማስረዳት ይሞክራሉ። በተሰጣቸው 30 ሰከንድ ውስጥ ከመለሱ 2 ነጥብ ያገኛሉ። ስለዚህ ማስረዳት ይጀምሩ። እሺ፣ ጀምሩ። ብዙ ጊዜ የኤችአይቪ ምልክት ነች ደረት ላይ የምትደረግ ቀይ፣ እሷ ነገር ምን ትባላለች? ብዙ ጊዜ የኤችአይቪ ምልክት ተደርጋ ትወሰዳለች በቀይ ደረት አካባቢ ብዙ ጊዜ የምትታሰር፣ እሷ ምን ትባላለች? ቀይዋ ነገር ምን ትባላለች? ሪቫን። እሺ መምህር ሄኖክ እናመሰግናለን። መልሱን አግኝተዋል። እንደምትመለከቱት ሁለቱም እኩል ነጥብ ላይ ነው የሚገኙት። 12 ነጥብ ላይ ይገኛሉ። ልክ ጥያቄው መታየት ከጀመረበት ደቂቃ ጀምሮ
መጻፍ ሶሉሽን ማምጣት ይችላል እሺ ስለዚህ ወደ ጥያቄው እንሄዳለን what is the simplest form of 15 15 ሙሉ እሺ 5 over 8 15 ሙሉ 5 8ኛ negative cube ማለት cube root of ማለት ነው ይሄን እነሱ መስማት አለባቸው cube root ውስጥ ነው ይሄ ቁጥር ያለው solution set ስንት ነው ወይም simply ሲቀመጥ ስንት ነው የሚሆነው ታጭ ሰዓት ይሰራሉ ስለዚህ ስክሪፕቱ እንደዚህ ሰጥኝና በተሰጣቸው ሰዓት ውስጥ በፍጥነት መልሰዋል አሚጎኒያን ቅድሚያ እጅ አውጥቷል ሁለቱም አንድ አይነት መልስ ነው የመለሱልኝ መልሱን በኋላ ነው የምነግራችሁ እነሱ እዚሁ ጋር እንደሆኑ አንድ የውዝዋዜ እንይና ተመልሰን ወደ ውጤቱ እንሄዳለን የተመለሰው መልስ ልክ ከሆነ አሚጎኒያኖች ወደሚቀጥለው ዙር ያልፋሉ ልክ ካልሆነ ሁለቱም ሌላ ጥያቄ ይጠየቃሉ በቅድሚያ እጃቸውን ያወጡት አሚጎኒያኖች ናቸው መልሱን 5 over 2 ብለው መልሰዋል የዚህ ሲምፕል ፎርም ወይም ደግሞ ባጭሩ ሲቀመጥ እንደዛ ነው ብለው መልሰዋል እነሱም ዴሊቨራንሶች ከነሱ በመቀጠል እጅ በማውጣት መልሳቸው ተመሳሳይ ሆኗል መልሱ 5 over 2 ከሆነ ወደ ቀጣይ ዙር በቀጥታ ያልፋሉ 5 over 2 ደግሞ ካልሆነ ሌላ ተጨማሪ ጥያቄዎች ለነሱ ይሰጣቸዋል በቀጥታ ወደሚቀጥለው ዙር አልፋል ማለት ነው ሁለት ሙሉ አንድ ሁለተኛ ማለት በሁለት አባስተን አራት ከዛ ስንደምረው 5 ወይም 5 over 2 የሚለው ይመጣል በመሆኑም የተማሪዎች ጥያቄና መልሱ ድድር የመጨረሻው ውጤት በዚህ አግኝቷል አሚጎኒያኖች በቀጥታ ወደሚቀጥለው ዙር አልፈዋል 14 ነጥብ በማምጣት አጨብጨቡላቸው ዴሊቨራንሶች ደግሞ እስከ መጨረሻው እጅግ በጣም ከባዱ ድድር ነበር ያደረጉት እስከ መጨረሻው ተሳትፈው በመጨረሻው የፍጥነት መመለስ ላይ እነሱ መልሰዋል ነገር ግን በፍጥነት የመለሱት አሚጎኒያን ስለሆኑ ነው እንጂ መልሱን በትክክል አግኝተውታል በመጨረሻ የምናደርገው የሽልማት ስነ ስርዓት ነው ከዴሊቨራንስ ትምህርት ቤት መምህር መከበርን ወደ መድረክ በጭብጨባ ጋብዙልኝ ዛሂር መጥቶ ይስዳል በጭብጨባ ሽልማቱን ይስጣ እሺ ርብቃ መታሽ ለማታንቱ ስለዳለች አጨብጨቡላት እሺ ተማሪዋን እንሸኝና መምህር መከበር ሐሳብ ካለው እሺ እድሉ ስለተሰጠኝ አመሰግናለሁ እሺ ያለኝ መልእክት የመጀመሪያው ለኢትዮጵያ ታስፈልጓታላችሁ ላልሎኝ ለመጀመሪያ ምክንያቱም እንደናንተ አይነት ጎበዝ ተማሪዎች እንደናንተ አይነት ራሽናል ትውልድ ትፈልጋለችና ኢትዮጵያ በርቱላት ጎበዙኑ ራሽናል ሆኑ ፖዚቲቭ ቲንከር እንድትሆኑ እንፈልጋለን ከዚህ አሁን ደግሞ ቅድሚያ ለምሰጡት ነገር ቅድሚያ ሰጣችሁ ቅድሚያ ለትምርታችሁ ነውና ሚኒስትሪን በጥሩ ውጤት ታልፋችሁ ጎበዝ ተማሪዎች ሆናችሁ ለሀገር ሁለንተናዊ እድገት ስለምታስፈልጉ ጠንክሩ በርቱላለሁ እና ስለ ጊዜ አጠቃቀም አንድ ነገር ልበላችሁ በጊዜ አጠቃቀም ላይ ጎበዝ እና ጠንቃቃ ፕላንድ መሆን አለባችሁ ያስባለሁ አሁን ያሁኑ ሽንፈት በጊዜ ምክንያት ስለሆነ ይሄንንም ላስጠነቅቃችሁ እወዳለሁ ጊዜ በጣም ወሳኝና ወሳኝ ነው በፈተና ሰዓትም በሁሉም በህይወታችን ጊዜ ወሳኝ ስለሆነ ፕላንድ ላይፍ እንዲኖረን ፈልጋለሁ አመሰግናለሁ
ኢትዮጵያ ለዘላለም ትኑር። እየተመለከታችሁ የምትገኙት ቀለም የተማሪዎች የጥያቄና መልስ ውድድር ነው። ካሁን በቴሌቪዥን መስኮትም እዚህም አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አብሬያችሁ የነበርኩትኝ ጥያቄውን በማዘጋጀትና በማቅረብ እኔ ወገን ክብራይል ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ለሁላችሁም እጅግ አድርገን እናመሰግናለን። እስከ ሳምንት መልካም ጊዜ። Thank you.